Con ክቡር አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መልአከ ብርሃን ቆሞስ አባ ገብረ ስላሴ ገብረ ኢየሱስ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ መጋቢ ሐዲስ መምህር ዳንኤል አለባቸው የዝሁ ገዳም የስብከት ወንጌል ዋና ሐላፊ፣ የተከበራችሁ መምራን ወንጌል ሊቃውንተ ቤተ ክርስቲያን እንደምን አላችሁ? እንዴት አመሻችሁ? እንደምን ከረማችሁ? እንኳን አደረሳችሁ ለደብረ ዘይት በዓል። እናመስግኑ፣ እግዚአብሔር ይመስገን። የደረሳችሁ ሁሉ እንኳን አደረሳችሁ። እኔ በሉ የኦርቶዶክስ ተዋህዶ ሃይማኖቴን እጠብቃለሁ። ተትላንት ወዲያ ምንድን ነው ያልነው? አዎ፣ እኔ በሃይማኖቴ አላፍርም ነው። አሁን ደግሞ እኔ ኦርቶዶክስ ተዋህዶ ሃይማኖቴ የኦርቶዶክስ ተዋህዶ ሃይማኖቴን እጠብቃለሁ። የኦርቶዶክስ ተዋህዶ ሃይማኖቴን እጠብቃለሁ። በሉስቲ ሁላችሁ ከፍ አድርጉት እጃችሁ ነው። የኦርቶዶክስ ተዋህዶ ሃይማኖቴን እጠብቃለሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ምንድን ነው ያልኳችሁ? እንዳትረሱ እሺ። እግዚአብሔር ደግሞ ያስረሳችሁ። አዎ፣ የጠራችሁ አምላክ በልባችሁ ይጻፍላችሁ ያሳድርባችሁ። እሺ፣ ስንት ነው ያልኳችሁ? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ቃሉ እንዲህ ይላል፣ የእግዚአብሔርም ቤተ መቅደስ በሉ የእግዚአብሔር ቤተ መቅደስ እንደሆናችሁና የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል እንጂ አይሰራው። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። እነማን ናቸው? አዎ፣ እንግዲህ ሶስት ቤተ ክርስቲያኖች አሉ፣ ልትጠብቋቸው የምትችሉት ማለት ነው። ስንት ቤተ ክርስቲያን? ቤተ ክርስቲያን የሚለው ሶስት ነው። የመጀመሪያው እነማን ናቸው? ንገሩኛ። እኛ ነን። ሁለተኛው ደግሞ ይሄ አንድነት ጉባኤ ነው፣ አንድነት ጉባኤውን መጠበቅ። ሶስተኛው ይሄ ህንፃው ነው። ስንት ናቸው? አንደኛው ማን ነው? ሰው። ሁለተኛውስ? አንድነት ጉባኤ። ሶስተኛውስ? ህንፃው፣ የክርስቲያኖች መሰብሰቢያ ቤተ ክርስቲያን። በሉ እስቲ ምን ማለት ነው? ቤተ ክርስቲያን አንድ ላይ አነቡት። ምን ማለት ነው? የክርስቲያኖች ቤት። አዎ፣
ቤታችን ይሄ ነው። ህዝብ ሆይ ና ግባ፣ ና ወደ ቤትህ ግባ። ህዝብ ሆይ ባሉስቲ ና ወደ ቤትህ ግባ። የእግዚአብሔር መዓት የእግዚአብሔር ቁጣ እስኪያልፍ ድረስ ተሸሽገህ ጸልይ። አዎ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ታገኙታላችሁ። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 14 ኃጢአት በማብዛት በሉስቲ ኃጢአት በማብዛት የእግዚአብሔርን ቤተ መቅደስ አረከሱት ይላል። ምን አደረጉት? ምናልባት ይኸውላችሁ የሰው አስተሳሰብ አንድ ሰው እዚህ ቤተ ክርስቲያን ውስጥ ሲገባ ኃጢአት ሰርቶ ቤተ ክርስቲያኑን ቤተ መቅደሱን የሚያረክስ ይመስለዋል። አይደለም? ይመስላችኋል? አይደለም? ኃጢአት የሰራ ሰው ቤተ ክርስቲያኑ ውስጥ ሲገባ ቤተ ክርስቲያኑን የሚያረክሰው ይመስላችኋል? የትኛው መቅደስ ነው የረከሰው? ግን ሰው እኮ ነው የረከሰው። ይሄ ቦታ አይረክስም፣ ይሄ ቤት አይረክስም። ገብታችኋል? እሱ ቦታ ነው። ሰዎቹ ግን እረከሱ። እንዲህ ነው ያለው፣ ኃጢአት በማብዛታቸው የእግዚአብሔርን ቤተ መቅደስ አረከሱት ይላል። የእግዚአብሔርን ቤተ መቅደስ ማን ነው ነው አልኳችሁ? ንገሩኝ። ማን ነው ሰው? በምንድን ነው የሚረክሰው? ንገሩኝ። በኃጢአት ምክንያት ይረክሳል። ሰዎች የሚረክሱት በኃጢአት ነው። መቅደሱ ይረክሳል። አምላካችን ኢየሱስ ክርስቶስ እኮ ያው ሁለት ነገር ነግሮናል። አንደኛው ቀድሞ በትንቢት እግዚአብሔር ቀድሞ በትንቢት መቅደሱ ማን እንደሆነ ሲነግረን ትንቢተ ሕዝቅኤል ምዕራፍ 44 ላይ እንዲህ ብሎ ነገረን። ወደ መቅደሱ በር አመጣኝ። ሆተ ምስራቅ የተባለች እመቤታችን ናት። መቅደስ የተባለች እመቤታችን ናት። ልብ በሉ። ወደ መቅደሱ በር አመጣኛል። ሳይከፍተው ገባ፣ ማኅተመ ድንግልናዋ ነው። ሳይከፍተው ወጣ፣ ማኅተመ ድንግልናዋ ነው። የእስራኤል አምላክ ገብቶበታል። ማንም አይገባበትም፣ ተዘግቶ ይኖራል። ከዛ በኋላ ልጅ አለን የለም፣ ለዘላለም ተዘግቶ ይኖራል። ንግሥቲቱ በቀኝ ትቆማለች። አለቀ። ይህ የእመቤታችን መቅደስ የተባለው ቀደሰ ማኅደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ። ይህን መቅደስ በሉ አፍርሱት፣ እኔ በሦስተኛው ቀን አነሳዋለሁ። ለአይሁድ ምን ነበረ መሰላቸው? ሰለሞን የሰራው 46 ዓመት የተሰራው ቤተ መቅደስ መሰላቸውና፣ አንተ በ46 ዓመት የተሰራ ቤተ መቅደስ አፈርሳለሁ የምትል አልተዘባበቱበት፣ አልሰደቡትም። ስላልገባችሁ አሁንም ይግባችሁ። ስላልገባቸው ይህን መቅደስ አፍርሱ ሲል ግን ምን ማለቱ ነው? ራሱን ግደሉኝ አለ፣ አፍርሱኝ አለ። ሶስተኛው ቀን ግን እነሳለሁ አለ። አልገባቸው። ተነሳ ተነሳም። አያችሁ፣ አርብ ገደሉት፣ እሑድ ተነሳ። በሶስት ቀን አስነሳዋለሁ። አፍርሱት ይሄን መቅደስ አላቸው። ስለዚህ ምን አለ ቅዱስ ጳውሎስ? ይህንን ቤተ መቅደስ ብታፈርስ ያፈርሳል እንጂ አይሰራም። እኔ በሉ የኦርቶዶክስ ተዋህዶ ሃይማኖቴን እጠብቃለሁ። ይህን መቅደስ ጠብቁ፣ በንጽህና በቅድስና በንስሐ ራሳችሁን አታርክሱ፣ ራሳችሁን አትጣሉ፣ ራሳችሁን አታርክሱት። እሺ፣ በዝሙት አታርክሱት፣ በምኞት አታርክሱት፣ በሐሳብ አታርክሱት፣ በስድብ አታርክሱት፣
ካፍ የሚወጣ ሰውን ያረክሰዋል። ከምን? አያቹ ከመቅደሱ አፍ የሚወጣው ሰውን ያረክሳል። ክፉ ሐሳብ ይወጣል። መግደል፣ ምንዝርነት፣ ሐሰት፣ ሐሰተኛ መስክር መሆን፣ ዝሙት፣ እነዚህ በማቴዎስ ወንጌል ምዕራፍ 15 ላይ ቁጥር 10 ጀምራችሁ ተመልከቱ ተቀምጣዋል። አው ሰባት ነገሮች ተጠቅመዋል። ከመላስ የሚወጡት፣ ካፍ የሚወጡት፣ ወደ ሰው የሚያልፉት፣ ሰውን የሚያሳዝኑት ከዚህ ይገነፈሉ ነው። እሺ በዚህ ሰው ይረክሳል ይላል። ቤተ መቅደሱ እንዲጠበቅ እግዚአብሔር አዟል። ገባችሁ? መጀመሪያ ይሄንን ቤተ መቅደስ የማማደሪያ ነው የማማደሪያ ነው የማ ቤተ መቅደስ ነው። አዎ ይህን መቅደስ ጠብቁት፣ በንጽህና በቅድስና በእውነት ጠብቁት። አዎ በሕግ ተወስናችሁ በባልና ሚስት በፍቅር ኑሩ፣ ልጆቻችሁን አሳድጉ። ያላገባችሁ ባልም ሚስትም የሌላችሁ ደግሞ እግዚአብሔርን ማመስገን፣ እንዲሰጣችሁ መለመን። ጥሩ ባል ከማን ይገኛል? ጥሩ ሚስት ከየት ይገኛል? ከእግዚአብሔር። በባልና ሚስት አትፈሩ። እሺ ባልና ሚስት ያገባ ኃጢአት አይሰራም ይላል አይደለም? ይላል አይደለም? ንገር። ሚስት ያገባ ሰው ኃጢአት አይሰራም ይላል። በባሎቻችሁ በሚስቶቻችሁ ቅድስና ነው። ጋብቻ በሉ ክቡር ነው፣ መኝታችሁም ንጹህ ነው ይላል። የባልና ሚስት መኝታ ንጹህ ነው። ገባችሁ? ቅድስና ያለው ህይወት። እናም ቅዱስ ጳውሎስ አሁንም በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እንዲህ ይላል፣ እኛ በሉ እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። ኧረ እስቲ ንገሩ፣ እኛ የሕያው የሕያው እድሜ ልክ አለው እንዴ? ስፍር ቁጥር አለው እንዴ? የሕያው እግዚአብሔር ቤተ መቅደስ ነንና እኔ አምላካችሁ ነኝ፣ እናንተም ሕዝቤ ትሆናላችሁ ብሎ ተናግሯል። ክብር ለመድኃኔዓለም ይሁን። አያችሁ እግዚአብሔር ያደረበት የእግዚአብሔር ሕዝብ ነው። እኔ ያው እግዚአብሔር እናንተ የእግዚአብሔር እኛ የእግዚአብሔር የሕያው እግዚአብሔር ቤተ መቅደስ ነን። እስራኤል እስቲ እንደው ኃጢአተኛ ሰው የጎሰቆለ ሰው እንዲህ አይነት ወደ አፈር የሚመለሰው የሕያው እግዚአብሔር ቤተ መቅደስ ሲሆን የእግዚአብሔር ማደሪያ ሲሆን። አያችሁ የመጀመሪያው ቤተ መቅደሱን መጠበቅ ነው። እኔ ላይ ያደረው እግዚአብሔር ነው። እኔ ላይ ያደረው ንጹህ ነው። እኔ ላይ ያደረው ሕያው ነው። እኔ ላይ ያደረው አዎ እግዚአብሔር በአህያም አድሯል። ወገኖች ከአህያዋ አትሻሉ? አንሻልም ወገኖች፣ ከአህያዋ እንሻላለን። የበለዓም አህያ እግዚአብሔር አናግሯታል፣ አፏን ከፍቶ አናገራል። እግዚአብሔር ካላደረባት ትናገራለች? ደግሞም እድለኛ ናት። ጌታም ደግሞ ወጥቶ ቁጭ አለባት። ወደ ኢየሩሳሌም የገባው በአህያ ነው አይደለም? አያችሁ አህያዋ ጀርባ ላይ መሃሏ ላይ መስቀል አለ። አሻራዋ መስቀል ነው። ጀርባዋ ላይ ጌታ ወጥቶ ቁጭ አለባት። በፊት አናገራት፣ ኋላ ተቀመጠባት። አህያዋን ፈታችሁ አምጡ አለ። በቃ እንደ አህያ የታሰረው አዳም መፈቻው ደረሰ አለና ተረጎመላቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች እግዚአብሔር እኛ የሕያው እግዚአብሔር ቤተ መቅደስ ከሆን ይህን መቅደስ አጥብቆ መጠበቅ ያስፈልጋል። ስለዚህ ነው እንግዲህ ሶስት ቀን እኔ በሃይማኖቴ አላፍርም ብለን ተምረን፣ ዛሬ ደግሞ ቃል የገባ ነው። ምንድን ነው ምንድን ነው የገባ ነው? እኔ የኦርቶዶክስ
ተዋህዶ ሃይማኖቴን እጠብቃለሁ። የመጀመሪያው ቤተ መቅደሱ መጠበቅ እግዚአብሔር የሚያድርበትን እግዚአብሔር የሚገባበትን ከሱ ጋር የምኖርበትን በሰላም የምትተኙበት በሰላም የምታንቀላፉበት እረፍት የምታገኙበት እናንተ ሸክም የከበዳችሁ ኑ ወደ እኔ ያሳርፋችኋል። ደዌው ሁሉ ይወገዳል፣ ሰላም ይሰማችኋል። አይደለም ወገኖች፣ እምነታችሁ ሲጸና ሰላም ይመጣል። ለዚህ ነው የቤተ መቅደሱን እንድጠብቁ። አንድ ሁለተኛው ጉባኤ አንድነት ጉባኤ ትባላለች። መላው ዓለም ያለችው የኦርቶዶክስ ተዋህዶ ቤተክርስቲያን አዎ ተክርስቲያን ተብለናል። እኔና እናንተ በክርስቶስ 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 ክርስቲያን በክርስቲያን በክርስቲያን ክርስቶስ ይሄ አንድነት ጉባኤ ጉባኤ ከተቀመጣችሁ ጉባኤ ከሰማችሁ የእግዚአብሔርን ቃል ተሰማችሁ እግዚአብሔር ሲመጣ በልባችሁ ይገባል። በጽድቅም ትቆማላችሁ፣ በቅንም ትቆማላችሁ። ምልክቱን ግንባራችሁ ላይ ይጻፍላችኋል። ከክፉ ቀን አልፋችሁ መልካም ዘመን አይታችሁ ሰላሙ ዘመን አይታችሁ ከአምላካችሁ በቀኝ ትቆማላችሁ። እሺ አዎ፣ ተጠበቁ። ማንም እንዳያስታችሁ ተጠበቁ። ማንም እንዳያስታችሁ ቤቱ እንዳያፈርሰው ቤቱ እንዳያቆሽሸው መቅደሱ እንዳያቆሽሽ ራሳችሁን ጠብቋል። መለያየት ነው መጥፎ። ከሳስብሶ ያበር መለያየት አለ አይደለ? አዎ መለያየት መጥፎ። አንድነት ጉባኤ ነው ቤተ ክርስቲያን። አንድነት ጉባኤ ካህናቱ ምእመናኑ ከመካህናቱ ካህናቱ ከምእመናኑ አንድነት ጉባኤ አንድነት ጉባኤ። አንድነት ካለን እግዚአብሔር ኃይል ነው። አዎ አንድነት አለ። ወንድሞች በሉ በህብረትና በአንድነት ቢቀመጡ መልካም ነው። ምንድን ነው? አዎ በህብረት በአንድነት ስለ ሃይማኖት ቢነጋገሩ በፍቅር ቢኖሩ በአንድነት ቢኖሩ ባይለያዩ ምንድን ናቸው? ቤተክርስቲያን ናቸው። ጸሎት፣ የቤተሰብ ጸሎት፣ የማህበር ጸሎት፣ በግላችሁ የምትጸልዩት የግል ጸሎት ይባላል። በቤተሰብ አንድ ላይ ሆናችሁ የምትጸልዩት የቤተሰብ ጸሎት ይባላል። ቤተክርስቲያን ተሰብስበን የምንጸልየው የማህበር ጸሎት ይባላል። ገባችሁ? አዎ። ስለዚህ ይሄ አንድነት እንዳይበታ አንድነት እንዳይሞት ይህ አንድነት እንዳይሸረሸር ይህ አንድነት እንዳይለወይ ምን ማድረግ አለብን? መጠበቅ አለብን። ሶስተኛው ህንጻው ብያቸዋለሁ ቤተ ክርስቲያን ነው። ሶስተኛው ህንጻው ቤተ ክርስቲያን ይባላል። ይሄንንም ምን ያስፈልጋል? መጋረጃ፣ መስኮት፣ በር፣ ምንጣፍ፣ መጋረጃ፣ ዕጣን፣ ጧፍ፣ ዘቢብ፣ መገበሪያ ምን ያስፈልጋል? ለቤተ ክርስቲያን ምን ያስፈልጋል ብላችሁ መጠየቅ። ለቤተ ክርስቲያን የሚያስፈልገው ምንድነው? የማመገልገያ ነው። የኛ መገልገያ ነው አይደለም እንዴ? አሁን ይሄ ቁጭ ያላችሁበት ወንበር ተገለገላችሁበት አልተገለገላችሁበት? ይሄንን ማይክ ተገለገላችሁበት አልተገለገላችሁበት? ይሄንን ምንጣፍ ተገለገላችሁበት አልተገለገላችሁበት? አዎ ይሄ የኛ መገልገያ ነው። ምንጣፍ ካስፈለገ ምንጣፍ፣ ወንበር ካስፈለገ ወንበር፣ ጣራ ግድግዳ። እናንተ የሰማይ ከዋክብት ናችሁ ይላል። የኦርቶዶክስ ተዋህዶ ልጆች ከዋክብት ናችሁ። ለቤተ ክርስቲያን ሰሪዋ፣ ጠባቂዋ፣ ተንከባካቢዋ እናንተ ናችሁ። የታደለችው ያች ሐና አነባችኋ? አዎ፣ በሉቃስ ወንጌል ላይ ተጽፋለች። 84 ዓመት እስክታረጅ ድረስ ቤተ መቅደስ አልወጣችም። አያችሁ? አቤቱ ጌታ ሆይ ንጹሕ ልብ ፍጠርልኝ።
ማይቆጣደረው እ how ንጹህ ልብ ፈጠረልኝ ስለዚህ የኔ አንተን ቤት አጽድቻለሁ አንተ ደግሞ የኔን ቤት አጽደው አይሻል አዎ ከመነኮሳቱ ጋራ ከዲያቆናቱ ጋራ ስታጸዱ ይሄን ብቻ አይደለም የትኛውን ቤተክርስቲያን ውስጥ የትኛውን ቤተክርስቲያን እግዚአብሔር የፈቀደላችሁ ቤተክርስቲያን ውስጥ ሁሉ ገብታችሁ አጽዱ እግዚአብሔር የፈቀደላችሁ ቦታው አካባቢያችሁ ያለው እኔ የኦርቶዶክስ ተዋህዶ ሃይማኖቴን እጠብቃለሁ እግዚአብሔር ያስጠበቀኝን ቤተ መቅደስ እጠብቃለሁ በንስሐ ታጥቤ በስጋው በደሙ ተሾሜ ለዘላለም በሕያው እግዚአብሔር ፊት እኖራለሁ ክብር ለመድኃኔዓለም ይሁን የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው የሚያስተምሩን የዚህ ታላቅ ገዳም አስተዳዳሪ የሆኑ ክቡር አባታችን መልአከ ብርሃን ቆሞስ አባ ገብረ ስላሴ ይሆናሉ ለሳቸው የሚናገሩበትን አንደበት ለኔና ለናንተ ደግሞ የምንሰማበት ዝነ ልቦና ከሚስጢር ጋር እግዚአብሔር አምላክ ያደልልን ወደ ክቡር አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ክቡር መምህር ሊቀ ተጓሃን ገብረ መስቀል ኃይለ መስቀል የገዳማችን መስራችና የገዳሙ የበላይ ኃላፊ ሊቃውንተ ቤተክርስቲያን መምህራነ ወንጌል አበው መነኮሳት ዲያቆናት ሁላችሁም በዚህ ግቢ የተገኛችሁ እናቶች አባቶች እህቶች ወንድሞች እንደምን ዋላችሁ እንድለዋኒክሙ ንበሩ እስመ ይተአምሩ ጊዜ መጽሐዳስ በአለቤት ትልቁ ነገር በዚያም በዚህም ተመረን ምን ብላችሁ ተጠብቁ ነው የሚለው መጽሐፍ ተዘጋጅተናል አሁንኛ እንዴ እ ቁልፉ እኮ እሱ ነው መሳሪያው እኛ እንናገራለን እናንተም ተሰማላችሁ ሰምቶ በመድ ብቻ ግን ያዘርጋል እንዴ እዚህ አምራ ለሰናይት ወለም የገብራ ኃጢያት ተከውኖ በጎ ነገርን አውቀን በጎ ነገርን ተምረን በጎ ነገርን መተግበር ካልቻልን ኃጢያት ነው የሚሆነው ብሎ መጻፍ ይናገራልና አንድን ሰራ ማን ያግዘን እግዚአብሔር ያግዘን ተደዘጋይተን እንድንጠብቅ አምላካችን ይርዳን ጧትም ተምረናል አሁንም ተምረናል መማር ብቻ ሳይሆን ማስተዋል እንድንችል አምላካችን ይርዳን እንከ ዘአስተሪ ወዘጃስተሪ ፈጢሮ አስተናቢሮ አኮ ዘተመካ እንዘይብል አርፍ እምነ ኩሉ ጻማ ዘረከበኒ የሚታየውንም የማይታየውንም የሚዳሰሰውንም የማይዳሰሰውንም የሚጨበጠውንም የማይጨበጠውንም ፈጥሮ ከጨረሰ በኋላ ይሄን ሁሉ አደረክ ብሎ አልተመካም ይላል መጽሐፍ ተመካ እንዴ በላይ ሲውል ይሄን አረኩላችሁ ብሎኛን ድምጽ አሰማ እንዴ ስለናንተ ዋጋ ከፈልኩኝ ብሎ አዘነ ነው ተቸገረ እንዴ ወይንስ ይሄን አረኩል ብሎ ተመካ እንዴ ሰው ግን ትንሽ ነገር ቢሰጠን ይመካን ትንሽ ነገር ስለዋለን ያን ውለታ በጀዜው እንድናነሳለት ይፈልጋል ትንሽ ነገር ውለታ ተሰጥቶን ያቺ ውለታ እንደው ባገኘነው ቁጥር እንድናንጸባርቅ ይፈልጋል እሱ ግን ሁሉን ነገር አዘጋጅቶ አልተመካም ደግሞም ልረፍም አላለም ላንቀላፋም አላለም ቅድም ሲነገር እንደነበረ እኛ አይምሯችን ደካማ ነው ስለዚህ እግዚአብሔር ሲመጣ የያንዳንዱ ዋጋ ሊከፍል ስለሚመጣ ተዘጋጅተን እንደብቃ አምላካችን ይርዳን በገና ማነው ቅድም ሲነገር ሰምታችሁ እግዚአብሔር ይመጣል በፊቱም የፍርድ ሰዓት ይነዳል የሚለው የፍርድ ሰዓት ይነዳል እንዲሁ ሀጣና ጻድቃን እየከፋፈለ ይሄዳል እስካሁን ያለው ነገር እየተደበደበ ይቅር በላቸው ይል ነበር እያሳደዱት ይጸልይላቸው ነበር ጻድቃን የነሱ መከራ ይታገስ ነበር አሁን ግን ሲመጣ ይታገሳል እንዴ ትግስት እዚህ ላይ ያቆማል አሁን ስለዚህ እያንዳንዱ በተጻፈለት መስመር ነው የሚሄደውና በጎ ነገር ይዘን እንቀጥል አምላካችን ይርዳን ይመጣል አለ ስራችን ይገለጣል ስራችን ይታያል አሚሃ ይሰጣ ምግባራቲና
ስራችን ተገልጦ በእግዚአብሔር ፊት ሲታይ በጣም ከባድ እኮ ነው። ያችን ሲያት አስተዋሷት ከሳሾቹ አቆመው እሷን ሲያሳጡ የነሱ ኃጢአት ግን በማን ፊት ይታይ ነበር? የኛም ችግር እንደዚያ ነው የሚታየው። እግዚአብሔር ሲመጣ የኔም የናንተም ችግር በዚያ መልክ ነው የሚታየውና እግዚአብሔር ሲመጣ በጎ ነገር ይዘን እንድንጠብቅ አምላካችን ይርዳን። ወዘይን መለነሰ አለ ይሁን ሳነለምነው የምንሻውን አቆማን ነው የሚሰጠንም እግዚአብሔር እኮ ይሰጠናል። ለምን እንደመጣን ያቃለኩ በውስጣችን ምን እንዳለ ያቃለ አይደል? እያንዳንዳችን ውስጣችን ቢፈተሽ እኮ የተለያየ ጥያቄ ይዘን ነው የመጣነው። ማን ያቋል ይሄንን ጥያቄያችንን አምላካችን መልስ ይስጠን። ስለዚህ በዚህ መልክ ምንንቀሳቀስ ሰዎች እግዚአብሔር እንደሚያውቃምነን ንስሐ መግባት እንድን ነው የተሳነን ድነስ መቀበል የተሳነን በውስጥ የሁሉ ጊዜ ነው የሚመለከው ቁልፋችን እሱ ነው። በሌላም ሊቁስና የኢየሱስ ክርስቶስ ስጋና ደም ከኃጢአት እንደሚፈውስ ሰለስቱም ይታስቀምጣዋል ጽፈዋል እንደሚያርቅ ኃጢአታችንን እንዲላ እንደሚደመሰስልን ወደ እግዚአብሔር እንደሚያስገባን። ስለዚህ ለምንድን ነው የምንፈራው? ዋጋ ቢከፈልበት እኮ ዛሬ ነገር ይቻለም ነበር። የኛ ህይወት ምንድነው? ነገሩኝስ የእግዚአብሔር ምንድነው? ሰውነታችን የእግዚአብሔር ምንድነው? እንደሚያድርበትማ ስጋው ደግሞ ስንቀበል እኮ ነው። አንዳንዴ አንድ ሰው ቤት ሰርቶ በቤቱ ውስጥ የሚኖረው ራሱ ነው አይደል እንዴ? ሌላ ሰው መኖር ይችላል? ሰራተኛ ቀጥሮ ግን ቤቱን ያጸዳል አይደል? ይሄንን ቤት የሚያጸዱ ማናቸው? እናንተም ቤት እኮ ችግሩ የካህናቱ ነው እናንተ ነው? አሁን የካህናቱስ ተው ተዋደቡ የካህናቱ ችግር አለ። ቤቱ አሁን ቆሽሽዋል። ሰራተኛ ቀጥራችሁ ቤታችሁ ቆሽሾ ብታገኙ በቤት ውስጥ ሰራተኛዋን ታውሏታላችሁ ታሳደባታላችሁ እንዴ? አታባረሩም እኮ አሁን እዚህ አካባቢኛ ነው እኮ እየፈጠረ እስከነ ስራው ሲመጣ ማን ነው ሊጠብቀን የሚችለው? ማን ነው ሊያተርፈን የሚችለው? ስለዚህ መትረፍ የምንችለው ይህንን ስናረግ ነው። እና ስጋው ደግሞ ተቀብለን ተዘጋጅተን መንግስቱን እና ጽድቁን እንድንወርስ አምላካችን ይርዳን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042551669 በአቢሲኒያ ባንክ 73744075 በአዋሽ ባንክ 01 3205 5 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909604152 በ0920744622 በ0911147521 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።